በኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የካራ ቆሬ ደብረገነት ቅዱስ ስጢፋኖስና ቅዱስ ሚካኤል ወቅድስት ማርያም ቤተክርስቲያን ይገኛል። ባሳለፍነው ሰኔ 12 2013 ዓመተ ምህረት የቅዱስ ሚካኤልን ክብረ በዓል ለመሳተፍ ወደ ስፍራው አቅነተን በዓሉን ታድመን የተጀመረውን ካቴድራል ሁኔታም ቃኝተን ተመልሰናል። ባይራነኒ የቤ ደብሩ ነሐሴ 8 2010 ዓመተ ምህረት ነው የተመሰረተው። የደብሩ አስተዳዳሪ መጋቤ ጥበብ ደረጀ በዚህ ቦታ ላይ ጫካ አውራዊት የሚረዋወጡበት የሰው ልጅ የሚሰቀልበት የሚዘረፉበት አስቸጋሪ ቦታ ነበር። ስሜ ፍቅርተ አሰፋ ይባላል። በዚህ ደብር ላይ ያው መስራች ነኝ። እዚህ ቤተክርስቲያን ከተጀመረ ጀምሮ ያው እስካሁን ሰዓት ድረስ አለን። በሚሰራው ስራ በተጀመረው ነገር በጣም ደስተኞች ነን እና እኔ ያው ያለኝ ነገር እግዚአብሔርን ማመስገን ነው። ብዙ ችግር የነበረበት ቦታ፣ ብዙ ሰው የህይወት የሚጠፋበት ቦታ፣ ብዙ እህቶች የተደፈሩበት ቦታ፣ ብዙ ሌባ የሚዘርፍበት ቦታ ነበር። ዛሬ እግዚአብሔር ቀድሶት ለዚች ለተቀደሰች ቤተክርስቲያን ለሰማቱ ለቅዱስ ስጢፋኖስ ታቦት ማደሪያ አድርጎ ስለሰጠን በጣም ህዝበ ክርስቲያኑንም ወክዬ ራሴም የአካባቢውንም ህዝብ በመወከል በጣም ደስተኞች ነን። ለምን ዛሬ ሰዎች እየተሰበኩበት እየተማሩበት ታሪክ ተቀይሮ ዛሬ እዚህ ላይ ደርሰናልና እግዚአብሔርን በጣም ነው ማመሰግነው። የአካባቢው ክርስቲያን ነዋሪዎች አምልኮት ለመፈጸም ቤተክርስቲያን ሩቅ በመሆኑ አገልግሎት ለማግኘት ያስችል ዘንድ ነው ደብሩ የተመሰረተው። ከአካባቢው ቤተክርስቲያን ርቀት ስላለው እንዲሁ ደግሞ ከከተማ ፈርሶ የመጣ በኮንዶሚኒየም በልዩ ልዩ ሁኔታ የመጣ ቤተክርስቲያን አገልግሎት በአቅራቢያው የማያገኝ ስለሆነ እየተቸገረ በተለይ አቅመ ደካሞች አገልግሎት ማግኘት ስላልቻሉ ይህንን ቦታ ከዚህ በፊት ብዙ ነገሮች ተደርጓል፣ ግን አልተሳካም። እናንተ የሚሳካላችሁ ከሆነ ይህን ነገር ብትሞክሩ ብለው ሀሳብ ሲሰጡን እኛም ሀሳብ ተቀብለን ሞከርን። የአካባቢው ህብረተሰብ የወንጌል አገልግሎት የጠማው ስለሆነ ይህንን ማግኘት ስላለበት ነሐሴ 8 ቀን 2010 ዓመተ ምህረት ከዚህ ማዶ ከወንዙ ሸገር ብለን ቤተ መቅደሱ ተመሰረተ። ነሐሴ 8 አገልግሎት ተጀመረ። አቶ ባይሉ ሰፈ ባላሎኝ መስራችና በአሁን ሰዓት ምክትል ሊቀመንበር ሆኜ ያገለገልኩ ነው ያለሁትና ስለዚህ ቤተክርስቲያን አመስራረት የሚገርምና የሚደንቅ ነው። ምንድነው ከአራት ወንድሞቼ ጋር በመሆን እዚህ አካባቢ ላይ ቤተክርስቲያን የሚባል ነገር የለም እና የኛ ልጆች ከትምህርት ቤት መጥተው ሜዳ ላይ ነበር የሚውሉት። ከዛ ቁጭት በመነሳት የኛ ልጆች መቼ ነው እዚህ ቤተክርስቲያን የሚረከብ ወጣት ለማፍራት ምን ማድረግ አለብን የሚለው ከአራት ወንድሞቼ ጓደኞቼ ጋራ ተመካከርን። ስለዚህ ምን ማድረግ አለብን የሚለው ነገር ስናስብ በአካባቢያችን ላይ እንዳጋጣሚ ሆኖ እዚህ ቦታ አሁን የተመሰረተ ቦታ ላይ ለመምጣት እንመጣና እናስበውና እንዴት ይሆናል በዛን ዘመን የነበረው ነገር ይታወቃልና የቦታ ጉዳይ እንዴት ይሄ ነገር ይሆናል እያልን ግን እግዚአብሔር ያቃል እያልን እንሄዳለን። ስንሄድ ሌላ ቦታ ወደ 550 ሺህ ብር ተስማማንና አቅም የለንም፣ በኢኮኖሚ አቅም የለንም። ስለዚህ 550 ሺህ ተስማማንና 150 ሺህ ብሩን ቃብ ዳምጧል ያኛ ሰውዬ የመሬቱ ባለቤት። ከዛ ከአባታችን ጋራ ከአባታችን መጋቤ ጥበብ ደረጀ ጋራ የክደና ንብረት ታቦት እንዲገባ እቅድ አቀድን። አገረ ስብከት ተላከ። ያ ነገር እንደ ኮሚቴ አቋቁመን ሌላ ሰው ጨምረን ይሄን ስራ ላይ እያለን ሌላ ሰዎች እዚህ መጡና የስጢፋኖስ ልክ የሚካኤል ቀን ነው። እኔ ስራ ድሬ ስመጣ ሚካኤል መድኃኔዓለም ለማከብር ሲሄድ ምስል የስጢፋኖስን ይዘው ያጸዳሉ። ሾላ ስር የስጢፋኖስ ቤተክርስቲያን እዚህ ልንመሰረት ነው ምናምን አሉ። ቀጥታ ስልክ እየደወቅ ሚካኤል ሜድን ቲቼ አካባቢ ላይ የማውቃቸውን እነሱን ሰብስቤ ወደዚህ አካባቢ መጣን። ከዛ ሰበሰቡን፣ ጸበል ተጨን፣ ትምህርት ተሰጠ። ከዛ ኮሚቴ ምናምን ሲባል እኛ ሙሉ ኮሚቴ አለን አልናቸው።
ለምን የዛ የክዳን ህብረትን ማለት ነው በቃ ሆኗልን ያ ነገር ተጀመረ ከዛ በኋላ ከዛ 3 ወር ከናሴ 8 እስከ ጥቅምት 26 ቀን በዛው ኮንዝ ማዶ አገልግሎት ስናከናውን ቆየ ጥቅምት 26 2011 ዓመተ ምህረት በእግዚአብሔር መልካም ፈቃድ በአካባቢው ህብረተሰብ ጥንካሬ በኮሚቴው አስተባባሪነት በማህበረካናቱ አስተባባሪነት እዚህ አሁን ካለንበት መጥተን ቤተ መቅደሱን ሰራን። በዛን ጊዜ ሰራናት ቤተ መቅደስ በጣም ትንሽ ነበረች። የተወሰኑ ካህናቶችም ያሉት ራሱ ገብተው ለማገልገል በጣም ተጠብ ነበረ። ወዳውኑ ነው ይሄ ቤተ መቅደሱን የቀየርነው በአሁን ባለንበት ቤተ መቅደስ አገልግሎቱ ሰፊ አገልግሎት እንዲሰጥ ህብረተሰቡን ውስጥ ገብቶ አገልግሎቱን እንዲከታተል ይህንን የመሰለ መቃኞ በአካባቢው ህብረተሰብ ትብብር እንዲሰራ ተደረገ። ደብሩን ለመመስረት በርካታ ውጣ ውረዶች ነበሩት። እነሱ ለቤተ ክርስቲያን ባሰቡት ቦታ የሌላ ሃይማኖት ተከታዮች ቦታውን ለመጠቀም ያደረጉት ሙከራ እንደነበርም የኮሚቴ አባላቶች ያስታውሳሉ። አልማዝ አዳሙ ባላለው የንጻ ኮሚቴ ነኝ መስራችም ነኝ። እግዚአብሔር ፍጻሜውን እስኪያሳምርልን ሳድረስ ምንም አይነት ነገር ያልሆነ ነገር ለምን ብዙ ተቀናቃኝ ነገሮች ስለነበሩ ከነዛ እንትን በማለት ነው ይሄ ፍጻሜ ዛሬ እዚህ ደረጃ የተደረሰው። ከዚህ መቃኞ ቤተክርስቲያን አሁን ደግሞ ታላቅ ካቴድራል ለመገንባት የመሰረት ድንጋይ ነሐሴ 26 2011 ዓመተ ምህረት በብፁዕ አቡነ መልከ ጼዴቅ ተባርኮና ተቀምጦ ስራው ተጀምሯል። ኮሚቴውም በ2011 ዓመተ ምህረት ነው የተመረጠው። አንዳንድ ኃይሎችን ሲያጠናክር በመቆየት ለዚህም በአካባቢም አንዳንድ ነገሮች ወደ ስራ ስንገባ እንቅፋቶችም እየፈጠሩብን የተለያዩ ነገሮችም እንትን ያሉን ያን ሁሉ እንቅፋቶችን አልፎ ነው። ስለዚህ አሁን ይህንን ካቴድራል ፕላኑ ሁሉ የተሰራልን የአካባቢው ተወላጅ የዚህ አካባቢ ሰው የሆነ አቶ ሙሉ የሚባል ወይም ኪዳነ ማርያም የሚባል እሱ ነው ይህንን በነፃ የሰራልን። አሁንም ይህንን ቤተ መቅደስ ካቴድራሉን ቀይሶ ሁሉን ነገር እያዘጋጀልን ያለ በጉልበቱ ከረዳቶቹ ጋር አብሮ እየሰራ በአሁኑ ሰዓት በዚህ ሳምንት ሁለት ኮለል ወይም ሶስት ኮለል እናቆማለን ብለን ነበር ያሰብነው። በሚገርም ሁኔታ ነው የተሰራው። ይህ ህንፃ ኮሚቴው ባለሙያ ረዳት በመሆን ረዳት እየሆኑ ሰበካ ጉባኤው የአካባቢ ወጣቶች በዚህ ሳምንት ነው ይህ 19 ኮለል ቆሙ። በአባታችን በአቶ ገብረ መስቀል እገዛ በኮሚቴዎችና በአካባቢው ህብረተሰብ በእግዚአብሔር ፍቃድ ላቸውን ሰዎች በማስተባበር ህንፃ ኮሚቴው ጧት ማታ ደከመኝ ሰለቸኝ ሳይል ከሰበካ ጉባኤውና ከአስተዳደር ቢሮ ጋር በመሆን ይህ ህንፃው እንደምትመለከቱት ተጀምሯል። ይህ ህንፃ ከተጀመረ አሁን ዛሬ 15ኛ ቀኑ ነው። ቁፋሩና ኮነሉ ከቆመ በዚህ ደረጃ ደርሷል ማለት ይቻላል። ግንቦት 26 ነው የጀመርነው። ዛሬ ወደ 18 ወደ 19 ኮነል ቆሟል። በአንድ ሳምንት ውስጥ ነው የተለያዩ በጎ አድራጎቶችና የአካባቢ ህብረተሰብ ምዕመናንን በማስቸገር ሰበካ ጉባኤውና አስተዳደር ቢሮ በመተባበር ያው እንደ እግዚአብሔር ፍቃድ እዚህ ደረጃ ደርሷል። ስሜ ሙሉ ጫኔ ይባላል። በህንፃ ሰሪ ኮሚቴ ውስጥ በጸሐፊነት ለማገልገል እገኛለሁ። እንግዲህ ህንፃ ሰሪ ኮሚቴ ሲቋቋም ያ ብዛት ነበረን። አሁን ላይ ግን በጥቂት ወደ 9 አባላት ይዘን እየተንቀሳቀስን ያለንበት ሁኔታ ነው ያለው። ከማስተባበር ባሻገርም በጉልበትም ህንፃ ሲጀመር ጀምሮ አሁን እስከደረሰበት ደረጃ ድረስ እስከ ምሽቱ 3 ሰዓት በማምሸት የጉልበት ዋጋውን በመስጠት ሌሎችንም ጊዜያቶችን በመስጠት እየተተገበረ ይገኛል ማለት ነው። 1600 ካሬ ሜትር ላይ የሚያርፈው ካቴድራል አሁን ላይ ኮለኖችን በማቆም የመሰረት ስራው ቀጥሏል። እኔ ቦክራምና ዳንኤል አባተ ባላለው ህንፃ ያረፈው 1600 ካሬ ላይ ነው። ሰው ሲሰጥ የሚታይ ነገር ይፈልጋል፣ የሚሰራ ነገር ይፈልጋል።
እንጻው ኮሚቴም እንደምታዩት ያው በቃ ለዚህ ደረጃ ማድረስ ራሱ ትልቅ ከካይምሮ ይበላይ ነው ደስታዬ ወደር የለውም እንጻው ኮሚቴም አሁንኛ እግዚአብሔር ሰርቶን ይባስራስ ምናምን ቀን ውስጥ እየ ተሰርቶን ጻን ሊቆሙ ሲያዩት ምንም ግን አልነበረንም ማክሲመም 30 ምናምን ሽፍካናል ማለት ሲጀመር ማለት ነው ዛሬ እዚህ ደረጃ ደርሷል እግዚአብሔር ስሙ ተመሰገነ ካራቆሪ ህዝብ ተክላላ ህዝብ ክርስቲያኑ በውጭም በቅርቡም ያሉት ደስ ሊላቸው ይበላችሁ ያመሰግናለሁ የኔ ደስታ ይወደር ነው አዲዛይኑን እየሰራልን አካል አንድ ክርስቲያን ወንድማችን ነው አሁንም ህንጻውን በክትትል እየተገበረልን ያለ እየተከታተለ እስከ ማታ እስከ 3 ሰዓት እንደ ኮሚቴ ከኛ ጋር አብሮ ያመሸ እየሰራ ያለ አንድ ወንድም ነው ይሰራልን በነጻ ነው እግዚአብሔር መጀመሪያ አመሰግናለሁ ከዛ በመቀጠል ብዙ ወንድሞች አለ ይሄን ጻ ኮሚቴው ይሄን ጻውን ለመስራት በጓዝራጎት በነጻ ነው እየሰራልን ያለው ባለሙያው ዳንኤል የገብርኤል በግሳን ጸብረቦታ አሰሪ ነው እሱን ከጎናችን በመለየት እሱንም እናመሰግናለን ጻ ኮሚቴውንም እናመሰግናለሁ ከዚህ በተረፈ ግን ሁሉም የኢትዮጵያ ህዝብ የኢትዮጵያ ኦርቶዶክስ እምነት ተከታይ የሆነ ችግራችንን ተመልክቶ ህንጻው በመንሰራበት ሰዓት ከጎናችን እንዲቆምና እንዲያግዘን ነው የምፈልገው አስተዳደራችን እዚህ ያደረሱን በሳቸው ኃይል ነው እና አባታችን በጣም ጎበዝ ሰው ናቸው እና የሳቸው ብርታት የሳቸው መንገድ እኛንም ቆይ እንዲ ነው ቆይ በዚህ ነው እያሉ እዚህ ላደረሱን የሳቸውን ደሞ በበለጠ ራውን ደሞ የጀመርነው ነገር አሁን ሰው ያስፈልገናል ረዳት ያስፈልገናል አሁን በዚህ ሰዓት ላይ ነው እንግዲህ የሁሉንም ርዳታ ምን ጠይቅበት ሰዓት ከእግዚአብሔር ፍቃድ ጋር በቃ ህዝቡን ያስተባብርን ያነቀነቀን ዛሬ ለዚህ ለመድረሱ መሬቱም ያው እየተፋፋ ነው ካርታውም ተጀምሯል በሂደት ፍርድ ቤት ያለውን ጉዳይ ተዘግቶልናል እንደ እግዚአብሔር ፍቃድ እንግዲህ አሁን ባጭር ጊዜ ይሰራል ብለን እናስባለን አዎ የተለያዩ ግባቶች አሁን እንደምታዩት ባዶ ነው ሜዳው እንዳለ ባዶ ነው የሚታዩ ነገር የለም ስለዚህ ጠጠር ያስፈልጋል አሸዋ ያስፈልጋል ፌሮ ያስፈልጋል ሲሚንቶ ያስፈልጋል እነዚህ ግባቶችን የሚያቀርብልን ድንጋይ ያስፈልጋል እነዚህን ግባቶች የሚተባበረን ካገኘን ቀደም ባልኩት ልክ ባጭር ጊዜ ለማጠናቀቅ ይረዳናል ማለት ነው እውነት ለመናገር ካህናቱን በሙሉ አጥር በማጥር አግዘውናል በቃ ይሄ አጥር ስንታጠራን አለች ውጅምብር ሊነበር ይነበር ነበረ ያንን ግን እያስተባበሩ እየቆፈሩ በቃ ለነሰ ደከመኝ ሳይሉ እንደ በቃ ካህናቱ በቁፋሮም በቃ ልማት ላይ ተዘጋጅተው በጣም እያገለገሉ ነው ሰንበት ትምህርት ቤቱም እንደዛው ነው አሁን ሰንበት ቤቱ እንደምታዩት አጭር ጊዜ አዳራሽ ሊሰሩን ጨመተዋል አሁን ቆርቆሮ በማጣታቸው ነው ቁሟል እንደምታዩ ፍለፊት ነው ያን እዚህ ደረጃ ደርሰናል እንግዲህ ወደ ካራቆሬ ደብረገነት ቅዱስ እስጢፋኖስ ቤተክርስቲያን ያመራ ነው ባሳለፍነው ሰኔ 12 የቅዱስ ሚካኤል በዓለ ንግስ ላይ ለመታደም ነበርና በዚህ የንግስ በዓል በመላከ ስብሐት ቆሞስ አባ ወልደ ጊዮርጊስ የወለቴ ማዕዶተ ዮርዳኖስ ቅዱስ ዮሐንስ ቤተክርስቲያን አስተዳዳሪ ጋባዥነት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ በሚል በትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ የሰፈረውን ኃይለ ቃል መነሻ አድርገው ትምህርተ ወንጌል ሰጥተዋል። ዋኖቹ አለቆች ሰባት ናቸው። ክብር ምስጋና ለመድኃኔዓለም ይሁን። እግዚአብሔር የሾማቸው ከዋኖቹ አለቆች አንዱ ደግሞ የ99 እልፍ አእላፋት መላእክት አለቃ ቅዱስ ሚካኤል ነው። ደስ ይበላችሁ። እግዚአብሔር ይመስገን። ከትምህርታቸው ማጠቃለያ ላይ በክብረ በዓሉ የተሰበሰቡትን ምእመናን የጋራ ጸሎት አስጸልየዋል። ባንተ አምነናል፣ ባንተ ተማጽነናል፣ ከጥፋት አድነን፣ ኢትዮጵያን ማር፣ ኢትዮጵያን ይቅርበል፣ ለዓለም ሁሉ ሰላም ስጥ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ እኛ ባንተ እናምናለን እንማጸናለን ወደ አንተ እናንጋጥጣለን ንስሐ ገብተን ታጥበን ጾመን ጸልየን ሰግደን አንተን እንድናመልክ አንተ እርዳን። ከዚህ በኋላ እየቃኘ ነው የምንገኘውን በደብሩ ሊታነጽ መሰረቱ ለተጀመረው ካቴድራል የገቢ ማሰባሰቢያ ያስተባበሩ ሲሆን በግላቸው መጻሕፍት ተሽጠው 5000 ብር አበርክተው ለግንባታ የሚውል የአርማታ ብረት ቃል ገብተዋል።
በተጨማሪም የደብሩ ሰንበት ትምህርት ቤት ለጀመረው የአዳራሽ ሥራ 100 ቆርቆሮ ለመስጠት ቃል ገብተዋል። አሁንም ደግሞ ሞንታርቦ ለመግዛት እንትን ይያላችሁ መሆኑን ሰምቻለሁ። ስለዚህ ለሞንታርቦ የሚሆን 50 ሺህ ብር ቃል ገብቻለሁ እሰጣለሁ ብሏል። እስቲ እግዚአብሔርን አመስግኑላችሁ። አረጋጅ መጣራ ተፈቅደልን እድሜውን ያርዝምልን እንደርሶ ያላባት ያብዛልን። ንቀት ጓን ባታዊ ገብረ መስቀል ኃይለ መስቀል ለዚህ ደብር እኔም ነበርኩ ሲጀመር ሳስመርቅ ያኔ ጠበል ቦታ እሳቸው ቃል ገብተውልን ነበር 1 ሺህ ቤርጋ ፊሮ ከሶስት አይነት ቃል ገብተውልናል። ዛሬ መጥተዋል እሳቸው ያው በቃል በገቡት መሰረት ያው ገዛላቸዋል ብለውናል። ይሄን ይቀርቱን ደሞ ኮሎኔሎች ሻምሊ ሳይገባ ቶቶሎ ጨርሰን ለመምላት እቅዳለን እንደ እግዚአብሔር ፍቃድ ማለት ነው። ያው ከጎናቸው ነን እሳቸውም ደሞ እግዚአብሔር ቢናጤና ያበድራቸው። ሁሉም አባቶች ለየት የሚያረጋቸው ሰጣው አስተባብረው አስተምረው የተደራረበ ስጦታ ነው የሚያደርጉት። እግዚአብሔር ሲያመስግኑላቸው ከብዙ ጥረት በኋላ ለዚህ ደረጃ ተረድተውናል። በገንዘብ በሐሳብ በጉልበታቸው የህንጻ ኮሚቴዎቹን ህንጻ መሐንዲሱን በጉልበቱ ተክላይ ማርቱም ላይ ያገለገለ ነው። ይሄም የምታዩት መሐንዲስ ባጭር ጊዜ ውስጥ 19 ኮነል በማቆም ለዚህ ደረጃ ለመድረስ ሰደረዳን በጣም እናመሰግናለን። በዚህ አጋጣሚ መመኑ ተክላይ ለዚህ አካባቢ መመን የኩሽም ሰፈር መመኖች በዚህ አጋጣሚ እናመሰግናለን። እዚህ ከላይ የምታዩት እንዱ ዝም ብሎ ጣራውም ግርግዳውም በእንጨት ተዋቅሮ የምታዩት የሰንበት ትምህርት ቤት አዳራሽ ነው። ስብከት ወንጌል ማስፋፋት የሚሆን ዝናብ በሚሆን ጊዜ ተጠልላ ሰብሰባ የምናደርግበት ወጣት ልጆቻችሁ ኮርስ የሚወስዱበትን ስለሆነ ቃል የገባችሁ በቆርቆሮን በተለያየ መልኩ ቃል የገባችሁ በቃላችሁ መሰረት እንድትሰጣቸውና ይሄ ስራም እንድጠናቀቅ እነሱም ጥሪ ያስተላልፉ ነው። በደብሩ ለተጀመረው ካቴድራል ሁሉም የበኩሉን ርብርብ ያደርግ ዘንድ የተጠየቀ ሲሆን በገንዘብ መለገስ ለምትሹ የካራ ቆሬ ደብረገነት ቅዱስ እስጢፋኖስ ቅዱስ ሚካኤል ቅድስት ማርያም ህንጻ አሰሪ ኮሚቴ የኢትዮጵያ ንግድ ባንክ ሂሳብ ቁጥር 1032914433 በመላክ የበረከቱ ተካፋይ ተሆኑ ዘንድ ተጠይቃችኋል። በመላው ዓለም የምትገኙ ኦርቶዶክስ አማኞች ሁላችሁ ትራችን የምናስተላልፈው ለዚህ ለተጀመረው በኢትዮጵያ ኦርቶዶክስ በአዲስ አበባ ሀገረ ስብከት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 ካራ ቆሬ ደብረገነት ቅዱስ እስጢፋኖስ ቅዱስ ሚካኤል ቅድስት ማርያም ቤተክርስቲያን ህንጻው ካቴድራሉ ስለተጀመረ ሁላችሁም የተቻላችሁን በተለያየ መልኩ ማገዝ መርዳት መስጠት የሚፈልጉ ሁሉ በአካውንት ቁጥሩም በፌስቡክም በኢንተርኔትም በተለያየ መልኩ እንለቃለን። ስለዚህ የምትችሉን ሁሉ በሐሳብም በጉልበትም በገንዘብም በእውቀትም እንድትረዱን እንድታግዙን ስንል በቅድስት ቤተክርስቲያናችን ስም ጥሪያችንን እናስተላልፋለን። አገራችን ኢትዮጵያን ይጠብቅልን። ህዝባችን ከስደት ከመከራ ይጠብቅልን። ደውየውን ማሙን ያስወግድልን። ቤታችሁን ይባርክልን። ባይራነኒ የቤ ወደ ቀጣዩ ፕሮግራም እናምራ። በምስራቅ ሸዋ ሀገረ ስብከት ደብረ መድኃኒት ኢየሱስ ቤተክርስቲያን በቢሾፍቱ ከተማ በ2005 ዓመተ ምህረት የተመሰረተ ደብር ነው። የደብሩ መመስረት መነሻ የሆነው ህፃናት በትምህርት ቤት ውለው ሲመለሱ በአካባቢው የመኪና አደጋ በማጋጠሙ ነበር። እናም ለነዚህ ህፃናት መታሰቢያ ይሆን ዘንድ ምን እናድርግ በማለት ነዋሪዎች በማሰብ ቤተክርስቲያን ይመሰረት ዘንድ የቦታውን ጥያቄ ለመንግስት አካላት አቀረቡ። የደብሩ አስተዳዳሪ መላከ ጸሃይ ቆሞስ አባ ፍቅረ ማርያም በወቅቱ የነበሩትን የመንግስት አካላትም የዚህ በጎ ሐሳብ ተባባሪ ሆነው ቦታውን ፈቀዱልን። ቦታውን ከፈቀዱልን ጊዜ ጀምሮ ወዲያውኑ ይሄ መቃረቢያ ተሰራ። ከዛ ጊዜ ጀምሮ አገልግሎት ሰፊ አገልግሎት እየሰጠ ነው የሚገኘው።
ዲያቆን ካሳውን አድምቄ እባላለሁ። የህንፃው ምክትል ሊቀመንበር ሆኜ በማገልገል ላይ ይገኛለሁ። ወደ 10 የሚሆኑ ህፃናት በመኪና አደጋ ህይወታቸው አልፏልና ሰኔ 6 ቀን 1999 ዓመተ ምህረት ነው ይሄ ሆነው። ከአመት በኋላ ጉዳዩን በማጤንና ማህበረሰብም በብዛት በዚህ ቦታ ላይ እየተሰበሰበ በመምጣቱ የሚያመልክበት ቦታ ስላስፈለገ የአካባቢው ምዕመናንን ፒቲሽን በማስፈራረም መንግስት አካላት ጋር ደርሰን ቦታው ማስተር ፕላኑ ራሱ ወደ ቤተክርስቲያን ቦታነት ተቀይሮ ካርታና ፕላን ወስደን ነው ለቤተክርስቲያን ይህ ቦታ ለቤተክርስቲያን ተሰጥቶ ያው ህዝቡ ምዕመኑ አምልኮውን የሚገልጽበት እንዲሆን ሆኗል ማለት ነው። በደብሩ በ2011 ዓመተ ምህረት 1600 ካሬ ሜትር ቦታ ላይ በ6 ዓመት ለማጠናቀቅ የታሰበ ካቴድራል ግንባታ ተጀምሯል። ይህ ታላቅ ካቴድራል በማህበረ ቅዱሳን አማካይነት ኢንጂነሮች ባለሙያዎች ዲዛይኑን ሰርተው አበረከቱልን። ብፁዕ አባታችን አቡነ ጎርጎሪዎስ በ2001 በባለ ጰራቅሊጦስ መጥተው የመሰረት ድንጋዩን አስቀመጡ። ከዛ ጊዜ ጀምሮ በእቅድ የተዋቀረው ህንፃ ኮሚቴ ለስድስት ዓመት እንጨርሳለን ብሎ እቅድ አውጥቶ ነበረ። እንደሚታወቀው ሁሉ ቁፋሮ ከተጀመረ በኋላ በዓለም ላይ ወረርሽኝ በሽታ ኮሮና ስለተከሰተ ይሄ ወረርሽኝ በሽታ ስለዚህ እቅዳችን አደናቅፎብን አምና እስላፑ ወለሉ ስለዚህ መሰረቱ ወጥቶ ይሞላ ነበረ። በዚሁ በበሽታው ምክንያት ሳይሞላ ቀርቷል። አሁን ግን እግዚአብሔር ፈቃዱ ሆኖ ማለት ነው የዘንድሮውን ንቅድ በቅዳችን መሰረት የሆነ አስላፑ ተሞልቶ 160 ተሞልቷል። እስከ 2016 ዓመተ ምህረት ለማጠናቀቅ የታሰበው ህንጻ ቤተክርስቲያን በአሁን ላይ የምድር ላይ ግንባታው ማለትም ቤዝመንቱ በመጠናቀቅ ላይ ይገኛል። አቶ አስናቀ ፍቅሬ የህንጻ አሰሪ ኮሚቴ ሰብሳቢ ናቸው። በ2011 ጀምሮ ኮሚቴዎች ተዋቅረን የአዲሱን ህንፃ ቤተክርስቲያን ስራ እንድንጀምር ተልእኮ ተሰጠን። በዛ መሰረት ከዛን ጀምሮ አሁን ያለፉትን 3ኛ ዓመታችን ነው። አሁን በመሃል ላይ 178 ወር ያህል በኮሮና የተቋረጠ ነገር ነበር፣ ግን አሁን መልሰን ወደ ስራ ውስጥ ገብተናል። ትልቅ ግዙፍ ህንፃ ነው። ወደ 1600 ካሬ ሜትር ላይ ያረፈ ነው። ምናልባት ቤተክርስቲያኑን ብቻ በተመለከተ ሌሎች እንግዲህ ደረጃዎች ምናምን ሲጨማመሩና አውደ ምረቱንም እንትን ሲል ከዛም የሰፋ ይሆናል የሚል እምነት ነው ያለን። መምህር ለይኩን ፈንታ እባላለሁ። በደብሩ ምክትል ስብከተ ወንጌል ክፍል ነኝ። የቤተ ክርስቲያን በአጭር ጊዜ እንዲጠናቀቅ የህንፃ ኮሚቴው እቅድ ነው። ይህም ደግሞ ሲሆን የህንፃ ኮሚቴው እቅድ በተያዘው ዓመት እንዲያልቅ ሁሉም የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አማኝ የሆነ ሁሉ ሊተባበርና ይህንን ህንፃ ሊሰራ ግድ ይለዋል። ህንፃው ለሁላችንም መመኪያ ለሁላችንም ኃይል የሚሆን ስለሆነ በተለያየ አገልግሎት ያሉ የማህበረ ቅዱሳንና እንዲሁም ሌሎችም ባደረጉት ትብብር ከዚህ ሊደርስ ችሏል። የመሰረቱ ስራ ከ4 ሚሊዮን ብር በላይ በሆነ ወጪ በመጠናቀቅ ላይ ይገኛል። እስከ ፍጻሜው ድረስ 20 ሚሊዮን ብር ያህል ይጠይቃል ተብሎ ተገምቷል። ከ20 ሚሊዮን ብር በላይ ነው ተገምቶለት ዲዛይኑ ወደ እጃችን የገባውና ይህንን ለማድረግ ምናልባት አካባቢው ምዕመናን ያው በተወሰነ መልኩ ወደዚህ አካባቢ አዲስ ነው፣ ከከተማው ወጣ ያለ ነው፣ በርካታ ሰዎች ይመጣሉ የሚል ምሳቤ ስላለ ያው ጀምረነዋል። በእርግጥ ፈተናዎች ደግሞ የሉም ማለት አይደለም። እዚህ መካከል ብዙ ውጣ ውረዶች ገጥመውናል። ዞሮ ዞሮ ግን እንደ እግዚአብሔር ፍቃድ እንደ አካባቢው ምዕመናን ትልቅ ትብብር እዚህ ደርሰናል ማለት ነው። ምዕመኑ ካህናቱ፣ ዲያቆናቱ እና በርካታ ቤተክርስቲያኑን ሁኔታ የሚወዱ
ብዙ ገዛዎች ነው እየተደረገ ያለው። እኛም በመሰረትነት ያው የህብረተሰቡን አስተዋጽኦ ይዘን ነው እየሄድን ያለነው። ነገር ግን አሁን ላይ እየመጣ ያለው የገበያ ላይ አቅርቦት እጥረት፣ ለምሳሌ እንደ ሲሚንቶ አይነት ነገር የዋጋ ያለመጠን ማሻቀብ፣ የተወሰነ የሚፈታተኑን ነገሮች ሆነው አግኝተናቸዋል። ከዛ ባለፈ እንግዲህ እግዚአብሔር በፈቀደ መሄድ የምንችለውና ያህል እየሞከርን ያለነው። በቢሾፍቱ ከተማ የሚገኘው የደብረ መድኃኒት ኢየሱስ ቤተክርስቲያን ለተጀመረው የካቴድራል ግንባታ አስተዋጽኦ ማድረግ ለሚሹ በኢትዮጵያ ንግድ ባንክ ሂሳብ ቁጥር 1027141837 የደብረ መድኃኒት ኢየሱስ ቤተክርስቲያን ህንጻ አሰሪ በማለት መለገስ የሚቻል መሆኑ ተገልጾልናል። በዚሁ አጋጣሚ ለዚሁ ታላቅ ቤተክርስቲያን በጎ የምታደርጉ እጃችሁን የምትዘረጉና የበረከቱ ተሳታፊ የምትሆኑ ምዕመናን 78 ኮሎኖች አሉት። የአንድ ኮሎን ዋጋ 30 ሺህ ብር ነው። እርዝመቱ 7 ሜትር ነው። ስለዚህ ተሳታፊ እንድትሆኑ በውጭም በሀገር ውስጥም ያላችሁ ምዕመናን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ የሚጠራበት ክብሩ የሚነገርበት እኛ ልጅነት የምናገኝበት በስሙ የሚታነጽ ቤተ ክርስቲያን ስለሆነ የዚህ ህንፃ ባለታሪክ እንድትሆኑ መልእክት ለማስተላለፍ ያክል ነው። አመሰግናለሁ። እግዚአብሔር ይስጥልኝ። ከአንድ ብር ጀምሮ የተቻለውን ሁሉም ምዕመን የተባለ በጉልበቱም በጥበቡም ደግሞም የእውቀትም ትልቁ ስጦታ ነውና ሰው ባገኘው ነገር ሁሉ እንዲረዳንና ይህ ህንፃ በታቀደለት ጊዜ ከአሁን በኋላ የሚቀረው 5 ዓመት ወይም ከዚያ በታች ስለሚሆን በአጭር ጊዜ እንዲጠናቀቅ የሁሉም ምዕመናን ተሳትፎ ያስፈልጋል። የደብረ መድኃኒት ኢየሱስ ክርስቶስ ቤተ ክርስቲያን በቢሾፍቱ ወይም ደግሞ ደብረ ዘይት ወደ አዲስ አበባ መውጫ አካባቢ ላይ የሚገኝ ነው። እዚህ አካባቢ ላይ በጣም ትልቅ ህብረተሰብ ወይም ደግሞ የከተማው መዳረሻ ሆኗል። አሁን ላይ በጣም በርካታ ተጠቃሚዎች ወይም ደግሞ ምዕመን አሉ። ይቺ ቤተ ክርስቲያን እንግዲህ የዓለም ነች። በኦርቶዶክሳውያን እምነት ውስጥ ዓለም ነች። ዓለም ውስጥ ያለ የትኛውም ቤተ ክርስቲያን ደግሞ የምዕመኑ ነው እና እኔ ለሁሉም ያገባኛል፣ ሁሉም ደግሞ ለአንዱ ያገባዋል የሚል ስሜት አለ ብዬ ነው የማስበውና በእርግጥ እግዚአብሔር በፈቀደ የታያቸው ያዩ ካሉ እኔ ብንታገዝ ትልቅ ደብር ነው፣ ትልቅ አገልግሎትና መንፈሳዊ መግቦት የሚሰጥበት ነው ብዬ አስባለሁ። ይሄንን አሁንም እጃቸውን ቢዘረጉ እግዚአብሔር በፈቀደ በታላቅ ትህትና መጠየቅ እፈልጋለሁ። የጸበል አገልግሎት አለ፣ በግቢ ውስጥ ይሰጣል። ይሄ ትልቅ ፈውስ እና መድህንነት ያለው አገልግሎት ሲሰጥ አውቃለሁ። እንደሚታወቀው ቦታው ላይ ሌሎች ብዙ ነገሮች የሉም። ለምሳሌ እንደ ቀብር ስነ ስርዓት ስለማይካሄድ ከተለያዩ አገልግሎት የማግኘት እድሉ ደብሩ ራሱ ውስን ነው። በዚህ ግንዛቤ ውስጥ ሆኖ ሰው ያስቻለውን ያህል የፈቀደለትን ያህል ህብረት ብንፈጥር የዚህ ታሪክ ጊዜ ውስጥ ስራ ነውና በእግዚአብሔር ስም በድጋሚ መጠየቅ እፈልጋለሁ። የቅዱስ እስጢፋኖስ ታቦተ ሕግ ስላለ ቅዱስ እስጢፋኖስ እና ኢየሱስ ክርስቶስ የማያድኑት የማይፈጉሱት ሰው የለም። ኢየሱስ ክርስቶስ ቃሉ ብቻ አዳኝ ሲሆን ግቢው ውስጥ መጥቶ የተለያየ ጥቂት ነገር ነክቶ ዛፉን ነክቶ ሄደ እንደሚፈጎስ እምነታችን ብቻ ሳይሆን ያጀነውም ስራ ነው። ከተለያዩ የአገሪቱ ክፍል በተለይ ደግሞ ባለ ደብረ ዘይትን በርካታ ምዕመናን እየመጡ ይህንን ቦታ እየጎበኙት ነውና ታላቅ የበረከት ቦታ ነው። ስለዚህ በተለያየ ቦታ ያላችሁ ምዕመናን ሁሉ በዚህ አጋጣሚ ይህንን ቦታ እየመጣችሁ ታላቅ የበረከት ቦታ ስለሆነ እንደው ከበረከቱ እንድትሳተፉ የሚል መልእክቴን በዚሁ አጋጣሚ ለማስተላለፍ እወዳለሁ። ይህንን መሰናዶ ያዘጋጀንበት ምክንያት ሰኔ 13 2013 ዓመተ ምህረት የበዓለ ጰራቅሊጦስ ዓመታዊ በዓል በደብሩ ይከበር ስለነበር የንግስ በዓሉ ላይ በመገኘት ነው። በዕለቱ በክብረ በዓሉ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስና
በሰሜን አሜሪካ የኮሎራዶ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ናትናኤል ተገኝተው የቤተ ክርስቲያኑን የግንባታ ሂደት ጎብኝተዋል። አባታዊ ቡራኬም ሰጥተዋል። በመቀጠል ብፁዕ አቡነ ናትናኤል በሰሜን አሜሪካ የኮሎራዶ ሀገረ ስብከት ሊቀ ጳጳስ የዕለቱን ትምህርተ ወንጌል ሰጥተዋል። በሐዋርያት ሥራ ምዕራፍ 2 ላይ በዓለ 50 የተባለው ወቅት ከተፈጸመ በኋላ መንፈስ ቅዱስ በሐዋርያት ላይ በጽርሐ ጽዮን በአንዲት ቤት ሳሉ መንፈስ ቅዱስ በሐዋርያት ላይ ወረደ። ሐዋርያት የነበሩበትንም ቤት መላው። ከዚያም በኋላ ደግሞ በእነሱም ላይ እንደ እሳት ልሳን እየሆነ አንዱ መንፈስ ቅዱስ በልዩ ልዩ ስጦታው በልዩ ልዩ ጸጋው በሐዋርያት ላይ አደረ። የሞተላቸውን አምላክ ለሞተላቸው አምላክ ራሳቸውን አሳልፈው እስከ መስጠት ድረስ የሚደርሱበትን ኃይል መልበስ ማግኘት ቻሉ ነው የሚለው። በኢየሩሳሌም ቆዩ ተብለው ተነግሯቸው ነበር። ሐዋርያትም ያንን አምላካዊ ቃል ሰምተው ከኢየሩሳሌም ሳይወጡ ቃሉን አክብረው በኢየሩሳሌም በጽርሐ ጽዮን ቆዩ። ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ በገባላቸው ቃል መሰረት ፈኑ ለክሙ ካለ ተስፋ መንፈስ ቅዱስን እልክላችኋለሁና ያንን ኃይል እስክትለብሱ ድረስ በኢየሩሳሌም ቆዩ ተብለው ስለነበረ በዚያ በገባላቸው ቃል መሰረት በ50ኛው ዕለት መንፈስ ቅዱስን ሰደደላቸው። ስለዚህ ቤተ ክርስቲያናችን የተመሰረተችበትን ዕለት ዛሬ ስናከብር እኛም ወደፊት ለሚመጣው ትውልድ የመልካም አራያ ምሳሌ በመሆን እግዚአብሔር መንፈስ ቅዱስ በ40 ቀን በ80 ቀን በእያንዳንዳችን ላይ አድሯልና ያንን ቅዱስ መንፈስ እንዳናሳዝን ልንጠነቀቅ ያስፈልጋል። የእግዚአብሔር ቅዱስ መንፈስ የሚያዝነው ክፉ ሥራ ስንሰራ ነው። እርሱ የማይወደውን ሥራ ስንሰራ የእግዚአብሔር መንፈስ ያዝናል። ስለዚህ የእግዚአብሔር መንፈስ እንዳናሳዝን እርሱ እንደወደደን እኛም ያንን ትእዛዝ በመጠበቅ እርስ በርሳችን በመፋቀር የሰላም ሰዎች በመሆን ሰላማችንን ጠብቀን እንድንኖርና በክርስትናችን እንድንጸና አምላካችን እግዚአብሔር ይርዳን። ይህንን ደግሞ ቅዱስ መንፈሱ ያድለን። ከብፁዕ አቡነ ናትናኤል ትምህርተ ወንጌል ቀጥሎ በአውደ ምሕረት የተገኙት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል እግዚአብሔር በደስታ የሚሰጠውን ይወዳል በሚል ርዕስ መልእክት ካስተላለፉ በኋላ ደብሩ ለጀመረው ሕንፃ ቤተ ክርስቲያን ተሸጠው ገቢ የሚሆኑ መጽሐፍትን አበርክተዋል። የቤተ ክርስቲያኑን 4 ኮለን ማሰሪያ የሚሆን 120 ሺህ ብርም ቃል በመግባት በዕለቱ የተገኙ ምእመናንንም የማስተባበርና ቃል የማስገባት ተግባር አከናውነዋል። እግዚአብሔር በሉ በደስታ የሚሰጠውን ይወዳል። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 ጀምራችሁ ይህንን ኃይለ ቃል ማንበብ ትችላላችሁ። ምናልባት ይህንን ስንል ሰዎች የሚያስቡት ገንዘብ መስጠት ብቻ እንዳይመስላችሁ። ይሄ ከሆነ አይደለም፣ በደንብ አስቡበት። ገንዘብ ያለው ማቴሪያል ያለው ማነ ይሄ ትርፍ ነገር ነው። መጀመሪያ ማንን እንስጥ ንገሩኝ። ራሳችንን። ክብር ምስጋና ለመድኃኒዓለም ይሁን። አዎ፣ እግዚአብሔር በደስታ የሚሰጠውን ይወዳል። መጀመሪያ እግዚአብሔር የሚወደው ራሱን የሚሰጠው ሰው ነው። መጀመሪያ ራስን መስጠት መሰበር ነው። ራስን ዝቅ ማድረግ ነው። መዋረድ ነው። አዎ፣ እኛ ስንዋረድ እኛ ዝቅ ስንል እግዚአብሔር ከፍ ያደርገናል። ክብር ምስጋና ለመድኃኒዓለም። አዎ፣ እሱ ነው ወገኔ። ራሳቸውን የሰጡት ናቸው ዛሬ መንፈስ ቅዱስ ይወረደላቸው። ክብር ምስጋና ለመድኃኒዓለም ይሁን። የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎሪዎስ በበኩላቸው ስለ ሰላምና
በደብሩ የተጀመረውንም የካቴድራል ህንጻ ግንባታ በተመለከተ መልእክታቸውን አስተላልፈዋል። እያንዳንዳችን ለሰላም ንቁም። በቀናት በሰይጣናዊ ስራ አንሰለፍ። ሁላችንም ለሀገር ንቆርቆር። ለአንድነት እናስብ። ለሰላም ቁመን እያንዳንዳችን ለሰላም መልእክተኛ ሆነን ሀገርን እናስቀጥል። ሀገራችን ታያታላችሁ። አንዱ በአንዱ ላይ ጣቱን እየቀሰረ አንዱ በአንዱ ላይ ሌላ አልባልታ እየተናገረ እያንዳንዳችን ለሰላም ንቁም። ሰላሙን እናስቀድም ለማለት ፈልጌ ነው። ልጆቼ ሰላሙን እናስቀድም። ህይወት አይተካም። ንብረት አይተካም። እውነት ነው። የመጀመሪያው ንብረት አይተካም። በወጣትነት በለጋ አድም የሰራነው ንብረት ሁሉ አይገኝም። እያንዳንዳችን በለጋነታችን በዚህ ዙሪያ ያለን ሁላችንም ለሰላም ንቁም። ሰላም ነው ተስፋችን። ሰላም ነው ኑሯችን። ቤተክርስቲያናችን የምታስተላልፋቸው መልእክቶች በሙሉ ለሰላም ንቁም ነው። ሰው ሁሉ ሰላም ይሁን። እግዚአብሔር የሰውን ልብ ነው የሚፈልገው ተብሎ በመጽሐፍም እንደተነገረ በዚሁ በአባቶቹም እንደተጠቀሰ እግዚአብሔር የሚሰጠን ጸጋ ሰፊ ስለሆነ እኛ የምንሰጠው አንድ ነገር ብቻ ነው። እሱ ግን የሚሰጠን የተረፈረፈ ብዙ የሆነ የብዙ የህይወታችን ዋስትና እስከ መጨረሻ ድረስ ከእኛ የማይለይ በረከቱን አፍሶ እንደሚሰጠን ይኸውና ዛሬው ስንማረቅ ቆይተናል። ይህንን ህንፃውን ጀምረነዋል። የምንፈጽመውም እኛ ነን። ባለቤቶቹ እኛ ነን። ይህንን በዚሁ የምናዋጣው ገንዘብ ዘላለማዊ ቅርስ የሚሆን ለልጅ ልጆቻችን ለራሳችን ህይወት ግንባታ ነውና ይህንን አስጀምሮ ለፍጻሜ እንደሚያበቃን በልብ እምነታችን የጸና ነውና ይህንን ጅማረውን ጀምራችሁታል። የምትፈጽሙትን እናንተ ናችሁና አስጀምሮ ለማስፈጸም የሚያበቃ ደግሞ እሱ መድኃኔዓለም ኢየሱስ ክርስቶስ ነውና እንኳን በሰላም አስጀምሮ ለዚህ ደረጃ አደረሰን አደረሳችሁ ብላለሁ። እንግዲህ ትልቁ ህይወታችን የቤተ ክርስቲያን ህይወት ነው። ሌላ ህይወት የለንም። ህይወታችን ቤተ ክርስቲያንን መስራት፣ ማነጽ፣ ማሳከል ነው። ሁላችንንም በሚያልፈው ነገር የማያልፈውን ታሪክ ገንብቶ ሰርቶ ማለፍ ትልቅ በረከት ስለሆነ በዚህ ሁላችሁም እንደምትረባረቡና ሁላችሁም ለዚሁ ጸንታችሁ ቆማችሁ እንደምታገለግሉ ሙሉ እምነቴ ነውና አሁን ቢሆን እኔ የምናገረው በርቱ ነው የምለው። በተያያዘም ለካቴድራሉ ግንባታ ድጋፍ ብፁዕ አቡነ ናትናኤል 10 ሺህ ብር፣ አቡነ ጎርጎሪዮስ 10 ሺህ ብር የለገሱ ሲሆን የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ በሆኑት በብፁዕ አቡነ ጎርጎሪዮስ ቃለ ምዕዳንና ቡራኬ የበዓሉ ፍጻሜ ሆኗል። ቸር አምላካችን ይባርከን ይቀድሰን። በዓሉን የሰላም በዓል፣ የፍቅር በዓል፣ የበረከት በዓል ያድርግልን። ለሀገራችን፣ ለህዝባችን፣ ለዓለም ሁሉ ሰላሙን፣ ፍቅሩን፣ በረከቱን፣ ቸርነቱን ያዝልን ዘንድ ቅዱስ ስሙ እንዲህ ብለን እንጠራለን። አባታችን ትናንትና ኃይል ክብር ምስጋና ለዘላለም ዋሜ እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ብሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ።
ሉል እግዚአብሔር ካንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለም በቢሾፍቱ ከተማ ከደብረ መድኃኒት ኢየሱስ ቤተክርስቲያን ክብረ በዓል በኋላ ብፁዓን አባቶቹ ያመሩት ወደ ቱሉ ታጀብ ደብረ ምጥማቅ ቅድስት ልደታ ለማርያም ቤተክርስቲያን ነው። በስፍራው በመገኘትም የቤተክርስቲያኗን የግንባታ ሁኔታ ጎብኝተዋል። በተጨማሪም በስፍራው የሚገኘውን የጸበል ስፍራም ጎብኝተው ባርከዋል። ስለ ቤተክርስቲያኑ ሁኔታ የተሰማቸውን ተናግረው ለቤተክርስቲያኗ ድጋፍ ያደረጉትን ሊቀት ጉሃን መምህር ገብረ መስቀል ኃይለ መስቀልንና የቤተ ክርስቲያኗን ስራ የጀመሩትን ሁሉ አመስግነዋል። ሁሉ ሰናይ ለእግዚአብሔር አልመጽሐፍ ሁሉ መልካም ነው ለእግዚአብሔር እና እዚህ መጥተን ስናያችሁ መቃኙ ስናየው በጣም ይቆረቆራል። አሁን ጸበሎቹ እንዴት እንደሚያድኑዋቸው ይገርማቸዋል። ከዚህ መተው ደግሞ ከዚህ ድንኳን ተክለዋልና ትልቅ ነገር ስለሆነ እሱም እንኳን ደሳለው ትለውታለው ይቆጥ ጓር ይሄን የጋራ ስራ ማለት ያው ነው። የጋራ ስራ ስንሰራ እግዚአብሔር ደስ ይለዋል። ተገልጋዩ እግዚአብሔር ነው፣ ተመስጋኙ እግዚአብሔር ነው። ከዚያም ደግሞ ድንግል ማርያም ናትና ይሄን ስራ ሰርታችሁ የማሪዎቹም ትመሰገናላችሁ፣ ፈጻሚዎቹንም ትመሰገናላችሁ ማለት ነው። ፈጻሚም ጀማሪ ነው፣ ጀማሪ ፈጻሚ ነው በሃይማኖት ተግባራ። ስለዚህ በዚህ መልኩ በቅርብ ይመረቃል ማለት ነውና እግዚአብሔር አምላክ ይባርካችሁ ይቀድሳችሁ። ቤተክርስቲያናችንን ትናንት ተጀምራ ዛሬ እዚህ ልደርስ የቻለችው እንደወታደር ስለምንሰራ እንደወታደር ስለምናፈጥ ነው። ስለዚህ እኛ አሁን እዚህ ደርሰን ነበር፣ ኮርኒሳችን ችግር አጋጥሞን ነበር። ባህታዊን ራሱ አመጣቻቸው። ስለዚህ አሁን እሱን ትተናል፣ ይሄን ትተናል፣ ለሳቸው ሰጥተናል ማለት ነው። እንደሚጨርሱት እርግጠኞች ነን። ጀነሬተርም ገዝተውልናል። ስለዚህ እሱ ችግር የለብንም። አሁን ከፊት ለፊታችን ያለችው ቦታ አለች፣ እዚህ የግለሰብ ናት። ግለሰቦቹ ለእኛ በሽያጭ መልክ ሊሰጡን ድርድር ላይ ነን። ስለዚህ አሁን ለባህታዊ ብቻ አይደለም ለእኛም አይደለም፣ ብፁዕ አባታችን እርስዎም ጆን አስገብተው ይችን ቦታ አግዘውን ወደዚህ ግቢ ብናስገባ አውደ ምረቱና አጥሮ የተገናኘ ነው አይታችሁት ከሆነ። ስለዚህ እኛ በቃ እሷን ብቻ አድርጉልን እንጂ ሌላው ራሳችን እንጨርሳል። ወታደር መታዘዝ ነው ብለዋል። ጥሩ ነው፣ ማዘዝም መታዘዝም ያለ ነው። የሆነ ሆኖ ግን የእናንተ እንቅስቃሴያችሁ የጎላ ሆነዋልና አሁን ያሉትን ነገሮች በጋራ ሁነን ከሰራ ነው ከእኛ የሚያመልጥ ነገር የለም። ምናልባት አሁን እንደተጀመረው ጅምሩን መጀመር ብቻ ሳይሆን ፍጻሜው እንዲያገኝ እናንተም በትኩረት ሰጥታችሁ መንግስት የከለለውን አካባቢ ለይታችሁ በግለሰቦች የተያዙ ይዞታዎች ማየታችሁ ሁላችሁም ተረባረበን። አሁን ደሳ ሜዳውን በደንብ ምን ያህል ካርታ ወላወቅ ነው እኛ ምን ያህል መሬት እንዳላችሁ ማለት ነው ይዞታው። አሁንም ቢሆን አሁኑ ነው ሰዓቱ፣ ወቅቱ አሁን ነው። አሁን ካልተጠየቀና አሁን መስ ካላገኘንበት በኋላ ትንሽ ጭቅጭቅ ስለሚሰፋ ይህን በጋራ ሆነን እንሰራለን የሚል እምነት ነው ያለንና ታዘዙ፣ እንታዘዛለን ብላችኋል። አሁንም ቢሆን እኔም አዛቸዋለሁና ከተንቀሳቀሳችሁ ከእናንተ የሚያመልጥ ነገር አንዳችም ነገር የለም። ብፁዕ አቡነ ናትናኤልም ቦታውን ሲጎበኙ የተሰማቸውን ገልጸው ምስጋናቸውንም አያይዘው አቅርበዋል። በእውነት እኔ ቦታውን ሳይ በጣም ደስ የሚል ሀሳብ ነው የተሰማኝ። የሆነ ሌላ ዓለም ውስጥ ያለሁም ነው የመሰለኝ። በጣም የሚገርም ቦታ ነው። የእግዚአብሔር መንፈስ ያለበት ቦታ ነው። ወደፊትም ደግሞ የሚያድግና ታላቅ ደረጃ ላይ የሚደርስ ቦታ መሆኑን ለመናገር ነቢይነት መሆን ነቢይ መሆን ወይም ሌላ መሆን አይጠበቅም። በጣም ትልቅ ቦታ ነው። እግዚአብሔር አምላካችን አሁንም ታላቅ ያድርግልን፣ እናንተንም ኃይሉን ብርታቱን ይስጣችሁ። እናንተም ደግሞ ይህንን ቦታ ታላቅ ቦታ ለሚቀጥለው ትውልድ ለማስተላለፍ በእውነት እግዚአብሔር መርጧቸዋል እና ይህንን ኃላፊነት
እናንተም የተቀበላችሁትን አደራ ለመወጣት እግዚአብሔር ያብቃችሁ። እና ጥሩ ነው በመንችለው ነገር ሁላችንም እንራዳለን። ባይታዊም ድካሞትን እግዚአብሔር ቁጠርልዎት። እግዚአብሔር ያክብርልን። አመሰግናለሁ። እግዚአብሔር ባርካችሁ ቀድሳችሁ ለበረከት ያድርግላችሁ። አስጀምር ለማስፈጸም ያብቃን። የእናታችን የቅድስት ድንግል ማርያም በረከቷ ረድኤቷ አማላጅነቷ አይለን። አባታችን ሆይ